የቢሮው የ2014 በጀት ዓመት አፈጻጸም በጎፋ ዞን ሳውላ ከተማ በተገመገመበት ወቅት የደቡብ ክልል ምክትል ርዕሰ መስተዳድርና የከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ተስፋ ይገዙ እንደተናገሩት በጀት ዓመቱ ዜጎች በሰላም ወጥተው በሰላም እንዳይገቡና የልማት ስራዎችን በአግባቡ እንዳይከውኑ በርካታ ፈተናዎች ያጋጠሙበት ዓመት ነበር። ሰላምና ልማት ፈላጊው የክልሉ ብሔር ብሔረሰቦችና ህዝቦች በሀገር አቀፍ ደረጃ ያጋጠሙ ፈተናዎችን ለማለፍ በመንግስት ጎን መቆም በመቻላቸው የተለያዩ የከተማ ልማት ስራዎችን ማከናወን መቻሉንም ተናግረዋል። ሁሉም ለውጥን የሚፈልገው ሁሉም ሰላምን የሚፈልገው የክልላችን ህዝብ ባደረገው በአገር ደረጃ ላጋጠመው ችግርም በክልላችን አልፎ አልፎ ኪስ ቦታዎች ለሚያጋጥሙ የጸጥታና የሰላም መደፍረስ ችግሮች ከጎናችን ጋር ሆኖ የከተማ ልማት ስራዎችን አከናውነናል። የክልሉ ህዝብ ፍላጎት በተለያዩ ዘርፎች መለወጥ ቢሆንም በብዙ ምክንያቶች ህዝቡን ተጠቃሚ የሚያደርጉ ልማቶችን በተሟላ መልኩ መስራት አልተቻለም ብለዋል። ህዝባችን ሰፊ ፍላጎቶች ያሉት እንደ ሌሎች ሀገሮች ህዝቦች መለወጥ የሚፈልግ ለውጥም ብልጽግናም የሚገባው ነው። ከዚህ አንጻር ባለፉት ሂደቶች በተሟላ መልኩ መስራት አልቻልንም። ሰላም እንዲደፈርስ የሚያደርጉ ኃይላት ከተሞችን ማዕከል በማድረግ ህዝባችን በሰላም ወጥቶ በሰላም እንዳይገባ ያቀድናቸው እቅዶች በተሟላ መልኩ እንዳይከናወኑ በማድረግ የራሳቸውን አሉታዊ ሚና ተጫውተዋል። በከተሞች ለህብረተሰቡ የሚሰጠው አገልግሎት ከክራይ ሰብሳቢነት የጸዳና ቀልጣፋ እንዲሆን ለማስቻል ትኩረት ተሰጥቶ እየተሰራ መሆኑንም አቶ ተስፋዬ አስታውቀዋል። የጎፋ ዞን ዋና አስተዳዳሪ በበኩላቸው ከዚህ ቀደም ለከተሞች እድገት የተሰጠው ትኩረት አናሳ ከመሆኑ የተነሳ ከተሞች የኢኮኖሚ ማዕከል የመሆን ፋንታ የብጥብጥና የሁከት ማዕከል ሆነው ቆይተዋል ብለዋል። ከተሞች የፖለቲካና ኢኮኖሚ ማዕከላት ናቸው ቢባልም ከተወሰኑ ዓመታት በፊት ለከተሞች የሚሰጠው ትኩረት እምብዛም ከመሆኑ የተነሳ ውስብስብና አዳሪ ለሆኑ የልማትና የመልካም አስተዳደር እንዲሁም ፍትሐዊ ተጠቃሚነትና ቀጣይነት ያለው የከተሞች እድገት ላይ አሉታዊ ተጽዕኖ በማሳረፉ ምክንያት የኢኮኖሚና የፖለቲካ ማዕከል ከመሆን ይልቅ የውከትና የብጥብጥ መነሻ በመሆን ለሀገር እድገት ማበርከት ከሚገባቸው ልክ ሳይሆን በተቃራኒ የቆሙበትን ጊዜ እናስታውሳለን። ይሁን እንጂ ለከተሞች ትኩረት ሰጥተንና የከተማ እና የከተማ ገጠር ትስስር መመጋገብን ሚዛናዊ አድርገን ከተሞች በደባልነት ከሚለሙበት ስርዓት ተላቀው ራሳቸውን ችለው እንዲለሙ መደረግ በመጀመሩ ምክንያት በክልላችንም ሆነ በዞናችን በርካታ ተወልደው ጫጭተው የቀሩ ከተሞች እንደገና የተነቃቁበት ሁኔታና ለነዋሪው ህብረተሰብ የተስፋ ጭላንጭል የፈነጠቀበት ጊዜ መሆኑ ለከተሞች ትኩረት መስጠት ከቻል ለውጥ ማምጣት እንደሚቻል አስረጂ ነው። ከተሞች ከዚህ ቀደም ከሚታይባቸው ችግሮች ሙሉ በሙሉ ተላቀዋል ባይባልም ትኩረት ተሰጥቶ ከተሰራ ለውጥ ማምጣት እንደሚቻል አመላካች ነገሮች መኖራቸውን ዶክተር ጌትነት ተናግረዋል። የሳውላ ከተማ አስተዳደር ከንቲባ አቶ ሙሉቀን ጉጃም እንዳሉት ከተማቸው በክልሉ ውስጥ ከሚገኙ አንጋፋ ከተሞች መካከል አንዷ ብትሆንም አሁንም በርካታ የልማት ጥያቄዎች ያሉባት ከተማ ናት። የሳውላ ከተማ በክልላችን ከሚገኙ አንጋፋ ከሚባሉ ተርታ የምትመደብና ከተቆረቆረች ረጅም ዕድሜ ያስቆጠረች ከተማ ብትሆንም እስከ ቅርብ ጊዜ ድረስ በተለይም በከተማው ነዋሪ ማህበረሰብ ከጊዜ ወደ ጊዜ እያደገ የመጣውን የመልማት ፍላጎት በበቂ ደረጃ ለማሟላት ሲደረግ የነበረው ጥረትና ስኬት በበቂ ደረጃ መድረስ ያልቻለ ነበር። አሁንም ቢሆን በርካታ ሊመለሱ የሚገቡ የህዝብ ጥያቄዎችና ጉድለቶች ያሉባትና ብርቱ ስራ የሚጠይቁ ጉዳዮች ያሏት በመሆኗ ከህዝብ ፍላጎት ጋር ተመጣጣኝ የሆነ ለውጥና እድገት እያስመዘገቡ መሄድ ወቅቱ የሚፈልገው መሆኑ ይታወቃል። በመሆኑም ከቅርብ ዓመታት ወዲህ በሀገር ደረጃ በተጀመረው የለውጥ እንቅስቃሴ በየአካባቢው በተፈጠረው መነቃቃት የሳውላ ከተማ የእድሉ ተጠቃሚ በመሆን ፈጣን ለውጥ ለማስመዝገብ የበኩሏን ጥረት በማድረግ ከጊዜ ወደ ጊዜ እየተሻሻለ የመጣ በርካታ የለውጥ ትሩፋቶችን ወደ ህዝቡ በማድረስ የህዝቡን ተጠቃሚነት በማረጋገጥ ረገድ መሻሻሎች ታይተዋል። በጉባኤው ከተለያዩ ዞኖችና ልዩ ወረዳዎች እንዲሁም ከተማ አስተዳደሮች የሚመለከታቸው አካላት የተሳተፉ ሲሆን በየአካባቢያቸው የተከናወኑ መልካም ተሞክሮዎችን አቅርበዋል።
በክልሉ በተለያዩ አካባቢዎች የመንግስትን ይዞታ የገፉ በስማቸው ያዛወሩ ግንባታ የፈጸሙና ለሶስተኛ ወገን አሳልፈው በሰጡ ግለሰቦች ላይ የማስተካከያ እርምጃ መወሰዱም በሪፖርቱ ተጠቁሟል።